ሰላም እንዴት ናችሁ? ጤና ይስጥልኝ። እንዴት ዋላችሁ? ዛሬ ካለስ እንዴ ዳቦ እንጋግራለን። አብራችሁኝ ቆዩ። ኤልሳ ነኝ። ወደ አሰራሩ እንሄዳለን። ምንም እንደሚያስፈልገን አሳያችኋለሁ። አብራችሁኝ ቆዩ። አልመንድ ፍላወር አለኝ። በደንብ የተፈጨው ነው። ይሄ ደቀቀ ነው። ኮኮናት ፍላወር አለኝ። እሱም እንደዚሁ ዱቄቱ ነው። እዚህ ጋር ሲልሀም husks አለኝ። ሆሎ ነው ያለኝ እኔ፣ ፓውደሩ አይደለም። ግን መፍጨት እንችላለን በቡና መፍጫ። ውስጡ ይሄንን ይመስላል። ይሄ በጣም ፋይበር ያለው ለሆዳችን በጣም የሚጠቅመን ነው። ሆድ ያለሰልሳል። በጣም ቆንጆ ነገር ነው። እንደ ተልባ አይነት ነገር ነው፣ ግን በጣም ቆንጆ ነው። ይወደዋለሁ ይሄንን። አፕል ሳይደር ቬነጋር፣ አቮካዶ ይላለኝ፣ ጨው፣ እዚህ ጋር ቅመሞች አሉኝ። ጥቁር አዝሙድ፣ ድብላል ዱቄት፣ ዝንጅብል ዱቄት፣ የቀረፋ ዱቄት አለኝ። ሲልሀም husks እዚህ ጋር ፈጭቼዋለሁ በቡና መፍጫ። በደንብ እንዲዋሃድ ነው እንጂ እንዳለን መጠቀም እንችላለን። ሲሆን ግን በጣም ቆንጆ ነው። በደንብ ዱቄቶቹንም ያያይዝልናል። አሁን ዱቄታችንን መለካት እንጀምራለን። 2 ካፕ አልመንድ ፍላወር አረጋለሁ። እዚህ ጋር እንደሚጠቀመው ሰው ብዛት ዱቄቱን መጨመርም መቀነስም እንችላለን። ለመጀመሪያ የምንሰራ ሰዎች ግን ትንሽ እያደረገን ብንጀምር ጥሩ ነው። 1/2 ካፕ ኮኮናት ፍላወር፣ ከ1 ካፕ ማነስ ይላል ግን ይበቃናል። ትንሽ ከአልመንድ ፍላወሩ ኮኮናት ፍላወር ሀይ ነው ካርቡ። ስለዚህ 1/2 ካፕ ለዚህ ሪሲፒ ይበቃናል። 1/2 ካፕ ሲልሀም husks እንለካዋለን። ሳይፈጭ 7 ማንኪያ ነበር ያረኩት። ከተፈጨ በኋላ ግን 5 ነው የሆነው። 5 ማንኪያ ይሆናል። ስለዚህ ኖርማሉን ገዝተን የምንጠቀም ሰዎች ልኬቱን እንድናቀው ብዬ ነው የለካሁት። 7 ነበር፣ አሁን 5 ሆነ ማለት ነው። ፓውደር ሲሆን ያንሳል። ስለዚህ እንድናቀው ልኩን ብዬ ነው። ትንሽ እያረግን አዲስ የምንጠቀመውን ነገር በሙሉ ትንሽ እያረግን መለማመዱ ጥሩ ነው ብዬ አስባለሁ። ሆድ ያለሰልሳል ይሄ ነገር። ስለዚህ እኔ በጣም ነው የተመቸኝ። ቅመሞቼን ጨምራለሁ፣ ጨው አረጋለሁ። ጨው እንዳናበዛ፣ ጨው ብዙ አይችልም ዱቄቱ። አፕል ሳይደር ቬነጋር 1 የሾርባ ማንኪያ አደርጋለሁኝ። ውሃ ጥጃለሁኝ። ውሃ እያፈላሁ ነው። በፈላ ውሃ ነው የምናቦካው። እዚህ ጋር ቅድም አላሳዮችም ረስቼው 1 የሻይ ማንኪያ እርሾ ጨምራለሁኝ። የዳቦ እርሾ ኖርማል ማለት ነው። እዚህ ጋር አቮካዶ ዘይት ነው የምንጀምረው። 1 የሾርባ ማንኪያ ይበቃናል። ያው እህሉም ፋት ስላለው ፋቱ እንዳይበዛብን እዚህ ጋር ማንኪያውን ስላልሞላሁት ነው ትንሽ የጨመርኩበት። አልመንድ ፍላወር ፋት ስላለው ይበቃናል። ሰውነት ለመቀነስ የምንሞክር ሰዎች ያው የምናረገውን ነገር እያየን እዚህ ጋር በደንብ እያዋሃድኩት ነው። ውሃ የፈልቶ አጠገብ ያለ ቤኪንግ ፓውደር ረስቻለሁኝ። 2 የሻይ ማንኪያ ቤኪንግ ፓውደር ጨምራለሁ እዚህ ጋር። ከዛ እሱን አዋህድና ውሃውን ጠብ እያደረኩኝ ነው ማሸው። መጀመሪያ እነዚህን ካዋህድኩ በኋላ ውሃዬን እለካለሁ ለእናንተ ለመጠን እንዲመቻችሁ። እዚህ ጋር 1 ካፕ ውሃ ቀድቻለሁ። እንደምታዩት የፈላ ውሃ ነው። ስለዚህ በማማሰያ ነው ማማስለው። እንደዚህ ቀስ እያደረግን ዱቄቱን እናዋህዳለን። እዚህ ጋር 1 ካፕ ውሃ ጨርሻለሁኝ። እዚህ ጋር ደርሷል። እስካሁን በእንጨቱ እያማሰልኩ ነው። አሁን 2 ካፕ ውሃ እየቀዳሁ ነው። ትንሽ ነው ውሃ የምናደርገው። ባንዴ ከጨመርነው እንዲቅጥንጥን እንዳይልብን በደንብ መታሸት ይፈልጋል። ልክ ስንዴ ዱቄት ስናቦካ እንደምናሸው። አሁን በእጄ ልሸው ብዙም አላስደሰተኝም። በእንጨቱ ብቻ ማሸት በደንብ በእጄ ሽት አደርገዋለሁኝ። ውሃውን ጠብ እያደረኩኝ እጄን ታጥቤያለሁ። እዚህ ጋር ስራ ከመጀመሪያው በፊት እጄን ታጥቤያለሁ። በደንብ ነው ማሸው። ሰዓት ወስጄ
ተመልሼ እመጣለሁኝ። ይሄን አሽቸው እንደምታዩት ይኸው ጠብ እያደረኩ ውሃውን በደንብ እያሸው ነው። ውሃው ትኩስ ስለሆነ እንጠንቀቅ እንዳያቃጥለን። በደንብ መታሸት አለበት ልክ እንደ ስንዴው ዱቄት። ይኸውላችሁ አሁን ተመልሼ የመጣሁ 5 ደቂቃ የሚሆን አሽቸዋለሁ። 2 ካፕ ጨረስኩኝ። አሁን 3ኛ ካፕ እየቀዳሁ ነው። በደንብ ዱቄቱ ራሱ ለውጡ ያስታውቀናል ሲያዝ የሊጡ። አሁን ተመልሼ እመጣለሁኝ። ኦኬ አሁን እዚህ ጋር በቅቶኛል። 2 ኩባያና ከ3ኛው ግማሹን ነገር ተጠቅሜያለሁ። አሁን ይበቃኛል። ሊጡን አንድ ላይ በደንብ ጥቅልል አደርግና ከ15 እስከ 20 ደቂቃ ድረስ እንዲቀመጥ አደርገዋለሁኝ። በደንብ ሁሉም ግብአቶች እንዲዋሃዱ አስቀምጠዋለሁኝ ሸፍኜ። ኦቭኔን 350 ዲግሪ ላይ አሙቄዋለሁኝ። እስከዛ ድረስ ይሄ ይቀመጥና እንደዚህ የማደርገው በደንብ እንዲዋሃድ ነው። በደንብ አንድ ላይ እንዲያያዝ ማለት ነው። ሸፍ በላስቲክ እንደዚህ ሽፍና አድርጌ ያስቀምጠዋለሁ። ከዛ ተመልሼ እመጣለሁ። የሚቀመጥ ተመልሼ እመጣለሁኝ። 15 ደቂቃ እስከ 20 ደቂቃ ይቀመጥ። ተመልሼ መጥቻለሁ። አሁን እዚህ ጋር መጋገሪያዬን አስተካክያለሁ። ዘይት አረግበታለሁኝ እንትኑ ላይ ዘይት አረግበትና መጋገሪያዬ ላይ እንዳይስ ትንሽ። ከዛ ሊጤን ማስተካከል ጀምራለሁኝ። እንደ ጢብኛ ነገር አድርጌ ነው የማደርገው እኔ። ከፈለግ እንደ ተቆራጭ ዳቦ መጋገር እንችላለን፣ እንደ ስላይስ ዳቦ እንዲሆን። እኔ ግን ሳሳ ብሎ እንደ ጢብኛ ሲሆን ደስ ይለኛል። ሊጡ እንደዚህ የሚያምር ሆኗል። ሽታው በጣም ነው ደስ የሚለው። እንደ ስንዴው ዱቄት በጣም ብድግ ብሎ ኩፍ አይልም፣ ግን ያው እርሾ እንዲቦካ ያደርገዋል። ለውጥ አለው ጣዕሙ። ካለ እርሾ ሲጋገርና እንዲ ካሜራ ሲጨምርበት እርሾ ሲጨምርበት ለውጥ አለው። ብቻውንም ዝም ብሎ ካለ እርሾ መጋገር ይቻላል፣ ግን እኔ ደስ የሚለኝ እንዲ እርሾ ትንሽ እንደሞካት ሲል እንደዚህ ቆንጆ ይሆናል። ይሁት በጣም ደስ ነው የሚለው። እኔ እውነት ለመናገር አሁን ከስንዴው ዱቄት ምንም ልዩነት አላይበትም። የመልመድ ጉዳይ ነው። በጣም ለጤና ተስማምቶኛል። በጣም ቆንጆ ነው። ዳይት እያደረኩ ነው። ዳይት ለማድረግ ጥረት እያረኩኝ ነው። ስለዚህ ምግባችንን ማስተካከል ግድ ያስፈልገናል። ሳንራብ እንዲህ በሚያምር መልኩ እየሰራን ሰውነታችንን መቀነስ እንችላለን ብዬ አስባለሁኝ። እዚህ ጋር 3 ቦታ ቆርጠዋለሁ። እንደምታዩት 3 ቦታ ቆራርጬዋለሁኝ። አነስ ያለ መስሎኝ ወደ አንዱ አደረኩኝ። 6 ጥብኛ ነው የማደርገው። 6 ዳቦ እንደዚህ በደንብ እናዋህል። እንደ ስንዴው ዱቄት ቶሎ ቅርጽ አይሰጠንም፣ ግን ያው በደንብ እንደዚህ ቅርጽ እንሰጠዋለን ቆንጆ እንዲሆን። ለአይናችንም በደንብ አስተካክለን መጋገሪያችን ላይ እናደርጋለን። እጃችን ወይ ውሃ ወይ ዘይት ነካ እያደረግን እናስተካክለዋለን። እንደዚህ ቆንጆ ይሆናል። ሁሉንም አድርጌ ተመልሼ እመጣለሁኝ። ያው 5 ጥብኛ አድርጌያለሁ። ይሄ መጨረሻው ነው። በቃ እንደዚህ በደንብ እናስተካክለን። ጊዜ ወስደን ማስተካከል አለብን፣ ፍርክስክስ እንዳይል ቆንጆ አድርገን እንደዚህ በደንብ እጃችንን ዘይት ነገር ወይ ውሃ ነገር ነካ እያደረግን በደንብ ማስተካከል አለብን። ሲበስል ፍርክስክስ እንዳይል ቆንጆ እንዲሆን ማለት ነው። ከላይ የፈለግነውን ነገር መነስነስ እንችላለን። ከፈለግን ተልባ፣ ቺያ ሲድ፣ ሰሊጥ መነስነስ እንችላለን ከላይ። ግን እኔ አሁን ዛሬ አልፈለኩም። ኦሬዲ ጥቁር አዝሙዱም ስላለው ይበቃዋል። ኦቭኔ 350 ዲግሪ ላይ ሙቀዋል። ይሄንን አሁን ኦቭን ውስጥ አስገባና 40 ደቂቃ በስለዋለሁ። እንደ የቤታችን የኦቭን ሙቀት መጠን ከ40 እስከ 1 ሰዓት መቆየት ይችላል። ቀስ ብሎ ነው መብሰል ያለበት። ሲበስል ተመልሰን እንገናኛለን። ኦኬ ዳባችን በስሏል። እንደዚህ ቆንጆ ዳቦ ሆኖ ወጥቷል። በጣም ነው ደስ የሚለው። ያረረ ይመስላል ግን አላረረም። ቆንጆ ነው። እንደዚህ የያዘ ይመስላል ግን አልያዘም፣ ይለቃል።
ትኩስ ነው ዳቦ። እስቲ ቆርሼ ልሞክረው ነው። እዩት እንደምታዩት ደስ ይላል በጣም። ጣዕሙም ሽታውም በጣም ቆንጆ ነው። እኔ እውነት ለመናገር ምንም ልዩነቱን አላየውም። በጣም ቆንጆ ነው። ሲቀዘቅዝ ደግሞ በደንብ ነው የሚጣፍጠው። እንደዚህ ጋግራችሁ ሲቀዘቅዝ ፍሪጅ ውስጥ ብታረጉት በቃ በጣም ለብዙ ጊዜ በምንም ነገር መመገብ እንችላለን። ሳንድዊች ማድረግ እንችላለን። በርገር በበርገር መብላት እንችላለን። ብዙ ነገር መጠቀም እንችላለን። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት ላይክ ያርጉ። አመሰግናለሁኝ።